ያኔ መስተጋብር ከዚች ኤምፓየር ጋር የዛሬ 150 ዓመት አካባቢ ከምኒልክ ጋር የጀመረ ነው። ልብነ ድንግል ሀገሩ ከዚህ እስከ ቻይና ነው ካልክ ጉድ ፎር ዩ። እዛ ቪዲዮ ላይ የጠየኩትም ጥያቄ ይሄ ነው። ጉድ ፎር ዩ፣ ያንተ ታሪክ ነው፣ ያንተ ትርክት ነው፣ አከብርልሃለሁ። በዛ ጊዜ ኦሮሞ የሚባል በምን ቦታም ላይ አልነበረም ካልክም ጉድ ፎር ዩ፣ አከብርልሃለሁ። ኢት ደዝንት አፌክት ሚ። ገበሬን እርሻ እንዳያርስ አይከለክልም፣ የአገሬ ልጅ እንዲኖር አይከለክልም፣ እኔ እንድኖር አይከለክለኝም፣ ቴሪቶሪያል ባውንደሪን አይከለክልም፣ ምንንም አይከ የያዘው ሰው ባለቤት ነው ብሎ ተስማሙ። ጀርመን ላይ የነበረው ስክራምብል ፎር አፍሪካ የሚባለው እነ ጣሊያን፣ እነ ጀርመን፣ እነ እንግሊዝ፣ እነ ፍራንስ ሲወያዩ ምን አሉ? ሁኤቨር ሆልድስ ዘ ላንድ ፎር ሎንገስት ዊል ቢ ዘ ኦነር ኦፍ ዛት ፕሮፐርቲ ተብሎ በፕሮፐርቲነት አፍሪካን ሲቀራመቱ ምኒልክ ምን አለ? እንደዛ ከሆነ እኔ ደግሞ ወደ ታች ወርጄ እኔም ሆልድ አደርጋለሁኝ ብሎ ወደ ታች ወርደው ሳውትርን ያሉትን ኦሮሞን ሲጨምር ቱለማና ግማሹ የመጫ የሆኑ ህዝቦችን ይዞ እነሱን ትሬን አድርጎ ወታደር አድርጎ ገባሪ አስገባሪ አድርጎ ዲቫይቭን ኮንከር አድርጎ ወደ አርሲ ባሌ ዘምቶ ወደ ወላይታ ዘምቶ ነጦናን ሌሎቹን እሺ ያለው እንደነጦና የተዋጋውን መጥቶ እሺ ብሎ የገበረው እንደነ አባ ጅፋር አስገብሮ እንዲህ አይነት ቴክኒክ ቲፒካል ዩሮፒያን ቴክኒክ ተጠቅሞ ኮንሶሊዴት አደረገ ያንን ባውንደሪ። በዛ ዘመን የሚደረግ ነገር ነበረ። ኦኬ ዳትስ ሂስትሪ አደለ? የኔ ቪው ይሄ ነው። ያንተ ቪው ደግሞ ልብነ ድንግል ድረስ ይታያል። ጉድ ፎር ዩ። ከዚህ እኔና አንተ ቪዋችን ታሪካችን ኦቨርላፕ ከሚያደርግበት ቦታ ተነስተን ነው የምንነጋገረው። ኦኬ እዛ ቦታ ላይ የተፈጠሩ ችግሮች አሉ። አሁን ተጠቃሚ ነህ ብዬ መኩን እየጠየቅኩት ነበር እና መኩ መቼስ ተመልሶ ቢመጣ በጣም ደስ ታንክ ዩ። ሌላ ማን ነው የሚለው? ኦኬ ኦኬ። ብቻዬን እንዳላወራ ከእሱ ጋር ተነጋግሬ ስጨርስ ሞኖሎጌን የራሴ ሞኖሎግ አለኝ እኔ ለራሴ ያሰብኩት ነገርና ይሄ በዛኛው ላስገባ፣ በሌላ ነው ማስገባ። ይኸው በዚህኛው ትወጣለህ። ይኸው ይሰማሃል? መኩ ይሰማል ወይ? መታሃል። ማለፊያ ሰው እየተነጋገርን ያለነው ነገር አይዶ ነው። ከታች ይሰማህ እንደነበረ እያወራው የነበርኩት ነገር መስተጋብር የሚባለው የህዝቦች ታሪክ አሁን ኦሮሞ አለ። ኦሮሞ የት ነው ያለው? አሁን ኢትዮጵያ የምትባል ሀገር ውስጥ በብዛት አለ። ሌሎች ቦታዎችም ከኦሮሞ ሊኔጅ የሆኑ ከኦሮሞ ገዳ ሊኔጅ ውስጥ የሆኑ አሉ፣ እስከ ታንዛኒያ ድረስ የሚሆኑ በብዛት እና ኦሮሞ ተብሎ ግን የሚታወቀው ኮንስቲትዌንሲ አሁን ኢትዮጵያ የምትባለው ባውንደሪ ውስጥ እዛች ሀገር ላይ አለ፣ በብዛት ይኖራል። እንደውም ደግሞ በህዝብ ብዛቱም ትልቁን ማጆሪቲ የሆነ ነው። ሆልዶን ይሄ ህዝብ ከዚህ ኢትዮጵያ ከምትባል ሀገር ጋር ያለው መስተጋብር ኢትዮጵያ አስ ዊ ኖው ኢት ናው የሚለውን መስተጋብር ሪኮርድድ የሆነ ሂስትሪ ሞደርን ኢትዮጵያ የሚባለው ከምኒልክ ጊዜ ጀምሮ ያለው ነው። ይሄ ማለት ሌሎች ህዝቦች የራሳቸው የኢትዮጵያ እይታ 3000 ዓመት የሚሉ አሉ፣ 1000 ዓመት የሚሉ አሉ፣ የፈለጉት ድረስ የሚሄዱ አሉ አላቸው። የኦሮሞ የኢትዮጵያ ታሪክ ግን የሚሄደው አሁን የምናውቃት ኢትዮጵያ አዝ ዊ ኖው ቱዴይ ዘ ሞደርን ኢትዮጵያ የዛሬ 130-150 ዓመት አካባቢ ከምኒልክ ጋር የነበረው ግንኙነት ላይ ነው የሚሄደው። ከዛ በፊት ይሄ ሰው እዚህ ድረስ ነበረ ምናምን ብትል ዋት ደዝ ሪሌሽንሽፕ ሉክ ላይክ ብዬ ብጠይቅ ክሊር የሆነ እስከ ዛሬ ድረስ የሚመጣ ተፋሰስ ያለው ማለት ነው አሁን ያለንበት። ቢኮዝ የምናወራው ፎር ዘ ሴክ ኦፍ ለማውራት ሳይሆን የምናወራው
ኮንቨርሴሽን ሂስቶሪካል እንትኖች ፕሩቭ ለማድረግ ሳይሆን የምንነጋገረው አሁን ባለን ይዘት፣ አሁን ባለን የፖለቲካ ቦታና አቋም ላይ ውጤት ያመጡና አሁን ድረስ ተፋሰው የመጡ ተዋረድ ያላቸው ነገሮችን ለመለየት ነው። ይሄን ተዋረድ ያለው ይሄን ሪሌሽንሽፕ ያለው ከምኒልክ ጊዜ ጀምሮ ያለው ሪሌሽንሽፕ ነው። ወንድሜ ቆይ ይቅርታ አድርግልኝና እኔ ልብለ ድንግልን ያመጣሁበት ምክንያት በፖለቲካ አልተገናኘንም ስላልከኝ፣ ኦኬ፣ በፖለቲካ እኔ እናንተን የሚያግባባ የለም ስላልከኝ አንተ እኔ ነገርኩ። አሁን እዛ ጋር ያንን ታሪክ ብታወራ የመሬቱ ስሞች የህዝቦቹ እዛ የሚኖሩት በሙሉ እዛ ላይ ተጠቅሷል ነው ያልኩት። ይሄ ማለት ኦሮሞ አያገባውም ኦሮሞ የለም እያልኩ አይደል? ኦኬ፣ ለምን በታሪክ ላይ ብዙ ኦሮሞ ማለት እንደ አሁን እንደምናውቀው በታሪክም እንደምናየው 28 ብሔር በውስጡ እንደተጨፈለቀ ሁላችንም እናውቃለን። ይሄንን መቼም አንተ አትክድም። ይሄ ሪል ነው። ሆልድ ኦን 28 ብሔር በውስጡ ምን ሆነን ያልከኝ? ተጨፍልቆ ወደ ኦሮሞን አሁን ወዳለው ህብረተሰብ እንደተቀየረ ታውቃለህ። ተጨፈለቀ ይባላል ታዲያ? እንደሱ አሰሚሌት ተደረገ ልብል አሲሚሌት ነው የተደረገ። ኦኬ ኢዝ ዘ ሴም ቲንግ። 28 ነው የሚለውን ስንት ናቸው ምናምን የሚለው ነገር ውስጥ አንግባና ማለት ነው። ግልጽ በሆነ ደረጃ ቆይ ግልጽ በሆነ ደረጃ አሁን የኦሮሞ ህዝብ ያለበትን ቦታ የኦሮሞ ታሪክ ያለበትንና አንተ የመጣህበትን ከአማራ ወይም ደግሞ ከአማራ በሚለው እንያዘው እና ከዛ የሆነውን ትርክት ጋር ያለውን ሪሌሽንሽፕ መሀል ከነዚህ 28 ከምትላቸው ብሔሮች ጋር ምን ያገናኘዋል? ኦኬ ይኸውልህ፣ እሱን ያመጣውልህ እኔና አንተም በፖለቲካ የሚያገናኘን ከየዛሬ 100 ዓመት ነው ስላልክ፣ ከዛ በፊት እኔና አንተ እኔና የአንተ አያቶች አንድ ሀገር ሆነው ይኖሩ ነበረ። ስለዚህ ያገናኘናል ለማለት ነው ያመጣውልህ። ለዛም ደግሞ ልነግር ነዋ። አሁን የኦሮሞ መጥቶ ወሎ ድረስ ደርሷል። በኋላ ደግሞ በካፋ ምክንያት ጎንደር ድረስ ገብቷል። ይህን ታውቃለህ። አሁን በዚህ ውስጥ መዋለድ፣ አንዴ መሆን፣ መዋሃድ ብዙ ነገሮች ተፈጥረዋል። ስለዚህ ያንን ታሪክ እንዳነሳ ያደረገኝ እኔ ስልህ ኢትዮጵያ ብዬ ስልህ አያገናኘንም ስላልከኝ ያገናኘናል። አሁንም ይኸውልህ እኔ አንድ ነገር ልንገርህ፣ ኢትዮጵያ ውስጥ ያለው ችግር ዋናው ታሪክን በመቶ ዓመት ማየት ነው። አንድ ሁለተኛ፣ እስቲ ቆይ አንድ ነገር ብጠይቅህ፣ ለምንድን ነው የመፈናቀል መገዳደል ለምንድን ነው ብዬ ብልህ ቅድም የመለስከው ልክ አይደለም። ለምሳሌ ዶክተር አብይ የተናገረው ነገር አለ፣ ሰው ሁኑ እንዲሁኑ በኋላ ነው የምታገኙት ብሔር በኋላ ነው ቋንቋ ምናምን ብሏል። ኦኬ ዳስ ኮሬክት፣ ግን እሱ ያምንበታል ወይ ብዬ ነው የማስበው። ምክንያቱም አንድ አማራ ከኦሮሚያ የሚገደለውም የሚፈናቀለውም መሬትን ለኦሮሞ በመሰጠቱ ነው። መሬት የኦሮሞ ነው ባይባል የኦሮሞ አክቲቪስትም እሊትም ብለው ተነስቶ አማራ ከዚህ ይውጣልኝ የሚል ጥያቄ ያመጣል። ስለዚህ አያጣላንም ማለት ነው። አንዴ አንዴ፣ መሬት የኦሮሞ ነው የተባለው የት ነው? የኦሮሚያ ህገ መንግስቱ በትክክል ኦሮሚያ የኦሮሞ ነው የሚለው መሬቱ አይደለም። ኦሮሚያ ነው መሬት አይደለም፣ ኦሮሚያ ነው የሚለው። ኦሮሚያ እኮ መሬት ነው አይደለም እንዴ? ነው ኦሮሚያ ምንድን ነው? ስቴት ነው እኮ ኦሮሚያ። እኮ ኦሮሚያ እኮ ብሄር ነው። ሚሆን የተከለለ መሬት ነው አይደል? ኖ መሬት አለው። ኖ ኖ መሬት አለው፣ ባውንደሪ አለው፣ ህዝብ አለው፣ አስተዳደር አለው። ሆልድ ቆይ፣ ሆልድ ሌትስ ናት ቶክ ኦቨር ኢች አዘር። ጀስት ያስቆምኩበት ምክንያትም መሬት የሚለው ነገር ከየት ነው የመጣው የሚለው እኔ መሬት ሲል የምሰማው አንድ አካል ነው፣ ርስት የሚባል ነገር የምሰማው እንጂ አሁን ባለው ደረጃ በህገ መንግስቱ መሬት የህዝብ ነው፣ የብሔር ብሔረሰቦች እና ህዝቦች ነው፣ የኢትዮጵያ መንግስት ነው የሚለው። መሬት የመንግስት ነው አንደኛ አንደኛ። ሁለተኛ ኦሮሚያ የኦሮሞዎች ነች የሚል ነገር ሲነሳ ማለት ነው ኦሮሚያን አንተ መሬት አድርገህ ነው የምታያት። ኦሮሞ የሚያያት ግን ሀገር አድርጎ ነው። ሀገር አድርጎ ነው? አዎ ብሔር አድርጎ። ብሔር ማለት ምን ማለት ነው? ብሔር ማለት ህዝብ ማለት ነው አይደል? ብሔር ማለት ሀገር ማለት ነው። ኦ እኔም ማቁ ግን ብሔር ማለት የእንትን ብሔር ሲባል
ህዝቦች ናቸው ኢትዮጵያ ህዝቦች አማርኛው ከመጥበቡ የተነሳ አንዳንድ ነገሮችን ኦቨርላፕ ያደርጋል እንጂ ብሄር ማለት ስለዚህ አንተ ኦሮሚያ አገር ነው ነው ተስፋ ገብረስላሴ ዘ ብሄረ ቡልጋ ሲባል ምን ማለት ነው እኮ ህዝቡማ ህዝቡ ነው እዛ ውስጥ የሚኖረው ህዝብ ማለት ነው ቡልጋ ቡልጋ ብሄር ነው ሀገር ነው ህዝብ እኮ ነው ያልኩ ብሄር አላልኩ ህዝብ ነው ያልኩ እኔ ጌታ አይ ነው አንድ ሀገር ይኸውልህ ብሄር ብሄረሰቦች ቆይ ቆይ አንድ ነገር ልንገርህ ክልሎች ክልሎች ማለት ነው ክልሎች አንድ ክልል ብሄር ብሄረሰቦች አሉበት አይደለ ብሄራዊ ሲባል ምን ማለት ነው ብሄራዊ ማለት ምን ማለት ነው ሰዎች ነው የሚለው ኖ ብሄራዊ ብሄራዊ ሰው እዚህ ዘምት ታስታውሳለህ ብሄራዊ ማለት ምን ማለት ነው ብሄራዊ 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 ማለት እኔ አሁን በደርግ ጊዜ ብሄራዊ ውትድርና ይባላል ብሄራዊ ውትድርና እንደ ወዶ ገብ አይነን ነገር ነው እዛ ጋር የተከተለው አሁን ለሀገር ወታደር ለሀገር ወታደር መሆነ ለሀገር ወታደር ሆነ ማለት ነው ቆይ ኦኬ ላስረዳው ብሄራዊ ውትድርና ስትል ለሀገሩ ወታደር የሚሆን ማለት ነው ብሄራዊ ሎተሪ ስትል ምን ማለት ነው ብሄራዊ ሎተሪ ስትል ሀገር አቀፍ ሎተሪ ማለት ነው ብሄር የሚለው ሐሳብ ብሄር የሚለው ሐሳብ ኤትኒሲቲ ብቻ ሳይሆን ሀገርነትንም የሚያመለክት ነው ስለዚህ ኦሮሚያ ነው የምትለኝ አዎ እነኚህ እኮ ስቴቶች እኮ ናቸው ስቴት ነው የሚለው በእንግሊዘኛውን ስታየው ነው የሚገባ ስቴት የወሰነው ማን በ1991 እኮ ተወሰነ ስቴቶች ናቸው እኮ ይላል ከዛ በፊት አለው ኔሽን ቆይ ቆይ በእንግሊዘኛው ምንድን ነው የሚለው በእንግሊዘኛው ህገ መንግስቱ ኔሽንስ ያ ቀጥል ኔሽንስ ማለት ነው ኔሽንስ ነው ኔሽን ህዝብ ነው ኔሽን ሀገር ነው ኔሽንስ ናሽናሊቲስ አይደለ ህዝብ ናሽናሊቲስ ኤንድ ፒፕልስ ፒፕልስ ህዝብ ነው ኔሽንስ ናቸው ይላል ፌደራሊዝም ማለት ምን ማለት ፌደራሊዝም ስትል አንድን ፌደራሊዝም ስትል ማለት ነው ፌደራሊዝም ውስጥ ገባህ የሚባለው አንድ ሀገር ምን ሲሆን ራሱን የቻለ ኢንዲፔንደንት ኔሽን ኢንዲፔንደንት የሆኑ ስቴቶች የራሱ ባንዲራ ያለው የራሱ ሰንደቅ ብሔራዊ መዝሙር ያለው የራሱ አስተዳደርና መንግስት ያለው ህዝብ ያለው መሬትና ባውንደሪ ያለው ማለት ነው ከሌላ እንደ ተመሳሳይ ጋር አብረው ሀገር ሲያደርጉ አብረው የጋራ ካንትሪ ሲኖራቸው that country is called a federal country ማለት ነው federalized የሆነ ካንትሪ ነው ማለት ነው እሱን እኮ እሱን እኔ ፌደራሊዝም ሆነ ታላው ቀርቻለሁ አሁንም እኮ ጸባችን እሱ ላይ ነው ጸባችን ይሄ የተፈጠረው ፌደራሊዝም ልክ አይደለም ለአማራ ህዝብ እንደ ቁመቱ እንደ ወርዱ እንደሚያስፈልገው እንደ ህዝቡ ብዛት አላገኘም ነው ጥያቄው ታሰት ይሄ ይሁን ኩልል ያለ የፖለቲካ ጥያቄ የሚባለው ይሄ ነው የነጠረ ይሄ ነው ጥያቄው ጋር መጣ ጥያቄው ጋር ትክክል አግኝተዋል ይሄ ትክክለኛ ጥያቄ ነው እናንተ ያንን ስቴት ይሄ ነው ብላችሁ ነው የምትቀበሉት አማራ ደግሞ እንደ ህብረተሰብ እኔን ያገለለ ይሄ እኔን አይወክልም ስለዚህ ይቀርልኝ ነው የሚለው ገብቷል አይደለም ይሄንን ደግሞ ሲታሚኩን እየተከሰ ነው የሚለው እኔም እኮ አንዱ ነኝ የምታገልበት አርማይ ነው ኦኬ እና አሁን እያወራን የነበረው ስለ ህዝባችን አንድ ስለማድረግ ነው ወደ ፌደራሊዝም ስስማማ ስለ ፌደራሊዝም እናወራለን ፌደራሊዝሙን አልስማማም ይሄ የኢትዮጵያን ካርታ አልስማማም አሁን ያለው ስለማልስማማ በዛ ላይ እናንተ ማውራት አንችልም በዛ ላይ በምናወራው ማውራት እንችላለን አንደኛ ቆይ ኖ ኖ ኖ ኖ ጥሩ ነው ጥሩ መተህልኛል ቆይ አንተን አትበልልኝ ወደ ኮንክሉሲቭ አንሁን ቢኮዝ ጊዜ ሰጥቼ ስለሆነ እያወራሁ ያለው ኮንክሉሲቭ አንሁን አንተ በፌደራሊዝሙ አትስማማም አንደኛ ፌደራሊዝሙ ሲመሰረት ሲጠነሰስ ሲቦካ ሲወጠወጥ የለውበትን በሪፕሬዘንቴሽን ደረጃ እንደ አማራ ህዝብ የአማራን ኢንትረስት በአማራ ስም የተቀመጡ ሊኖሩ ይችላሉ እንጂ የአማራን ኢንትረስት ታሪኩን አመሳክረው ድርሻውን አመሳክረው የሚገባውን አመሳክረው እዛ ጋር የቆሙለት ሰዎች በሌሉበት በስም ለኔ ዝም ብሎ የአማራ ተብሎ ተቀምጦ የተሰየመበት የተወሰነበት ፌደራሊዝም ነው አልቀበለውም አይዋጥልኝም ነው የምትለው ያንተ ትግል ይሄን ያካተተ ይሄ አቋምህን ቀጥ አድርጎ የሚያሳይ ነው እዛው ጋር እንደ አቋምህ ይዝልሃል የኔ አቋም ደግሞ
በሚገርመው ሁኔታ አንተ እንደምታስበው የኦሮሞ ትግል ውስጥ አሁን የተደረገው ይሄ የተደረገው ድንበርና ፖዚሽኑ በቃ ተመችቶኛል ብሎ የሚቀበል ፌዴራሊዝሙን የሚቀበል የሚመስል ከሆነ አይ ቲንክ ፖለቲካውን የምታውቅ ይመስለኛል። አይደለም ብዙ ይሄ አዎ ይሄ በጣም ያንሳል የሚልም አለ። እንደውም ከናካቴው ደግሞ ከዚህ ይሄ ፌዴራሊዝም ምናምን ምናምን መብኳካት ምን ያደርግልኛል፣ ቢቻል ቢቻል ዩናይትድ ኔሽንስ ላይ ባንዲራዬን አውለብልቤ የራሴ ሀገር መሆን ያለብኝ እነኝን ነገሮች አካትቼ የሚልም አቋም ያለው አለ። በሰው በግለሰብ ደረጃ በፖለቲካ ድርጅት ደረጃ ባይዞ የለም። በፖለቲካ ድርጅት ደረጃ ይህንን ምርጫ ለህዝብ እንሰጣለን እስከሚለው መሄድ እንጂ ከዛ ያለፈ የለም። ብዙ ሰዎች አሳስተው ስለሚያስረዱ እንጂ ሶ አንተና እኔ መካከል ያለው ክፍተት እኔ አሁን ባለሁበት ይዞታ ላይ ራሱ ማለት ነው የጎደሉና ያነሱ ነገሮችን ለአንተም ለእኔም አግባብ አይደለም የምትለው ላይክ በላንድ ዲሊኔሽን ሊሆን ይችላል፣ ወይም ደግሞ አጠቃላይ ይሄ ፌዴራሊዝም የሚባለው አካሄድ ራሱ አይሆንም ለእኔ ቢኮዝ እኔ ህዝቤ አንድ ክልል ውስጥ እየኖረ ያለ ህዝብ አይደለም ከነበረው ቅድም። ለዛ ነው ታሪካዊ መስተጋብር ነው ችግራችን ብ ከነበረው መስተጋብር የተነሳ እኔ የህዝቤ አንድ ሶስተኛ ያህሉ በመላው ኢትዮጵያ ውስጥ ተበትኖ የሚኖር ነው እና እዚህ ኮንቴን አድርገ የሰጠኸኝ ክልል ውስጥ የሚቀመጥ ድርድር ለእኔ አዋጭነት የለው ለህዝቤ አዋጭነት ያለውም የሚል ጥያቄ ይሄ ጥያቄ ተፋሶ የሚመጣው ግን ከነበረን የፖለቲካ ለምን ያንተ ህዝብ ሁሉ ቦታ ላይ ተገኘና ለምን የኔ ህዝብ ሁሉ ቦታ ላይ አልተገኘም ብዬ ብጠይቅ አንዱ ትልቁ ነገር በብዛት ነው የምልህ፣ ኦፍኮርስ ሁሉም ሰው ሁሉ ቦታ አለ፣ ጃፓንም ብትሄድ ኦሮሞም አማራም ታገኛለህ። በብዛት ግን በብዛት እንደዛ ለምን ያንተ ሊሆን ቻለ ለምን የኔ አልሆነም ብዬ ብጠይቅ አንተ ፓስፖርት ነበረ እኔ ፓስፖርት አልነበረኝ። ለምንድን ነው ይህ? ሆልድ ኦን ሆልድ ኦን፣ ለምን ያልመልስልህም አንተ ከምትነግረኝ? ቆይ ቆይ ነው ልመልስህ? ኖ ኖ ኖ እኮ ብጠይቅህ እኮ ብዬ የምናገርበት ምክንያት ስለማልጠይቅህ ነው። ከዛ በኋላ አንተ እንድትመልስ እድል ሰጣለሁ። ፓስፖርት ብዬ የማቀርበው ምንድን ነው ምንድን ነው? አሁን መኩ ተነሳ ለሴ የታች ጋይንት ሰው ነው። ሆልድ ኦን ሆልድ ኦን፣ መኪ ሙቀት ውስጥ ስላለው ነው መኪና ውስጥ ስላለው ነው። ቀጥል። ሌላ ነገር አይ አጠራ አድርግልሃለሁ። ያላበህም ነው እያየው ነው። ኦኬ በቃ ፈጠን አድርገዋለሁ። ያለውበት ነው መኪናው ነው። ቀጥል። ቁልፍ ነገር ስለሆነች ግን ልንገርህ፣ መስተጋብራችንን አፌክት ያደረገው በብዛት የአማርኛ ቋንቋ ተናጋሪ የሆነ በተለይ በልምድና በኑሮ ውስጥ ሳይሆን በናቹራል ካልቸራሊ የአማርኛ ቋንቋና ካልቸር ውስጥ ያሉ ሰዎች ዊች ኢዝ ፖለቲካሊ አምሃራ የሚባለው ማለት ነው። በስፋት ሌሎች ህዝቦች ውስጥ ሌሎች አካባቢዎች በደቡብም ውስጥ የተለያዩ ቦታዎች እንዲኖር እንደዚህ እንዲሰራጭ የሆነበት ሌሎች ግን እንደዛ ያልሆኑበት ምክንያቱ የአማርኛ ቋንቋን ነው። ፓስፖርት ምልህ አንተ ሆልድ ኦን አንተ እኔ እኮ የኖርኩበት እኮ ነው። እኔ ባሌ የሚባል አካባቢ ነው የተወለድኩ፣ ባሌ ሮቤ ነው የተወለድኩት። አንተ ኖ ኖ ኖ ኤግዛምፕሌ ልስጥህና ትመልሳለህ፣ ቢኮዝ ላጠናክርልህ ነው አይደለም ውስጥ እንዳንገባ። አንተ የታች ጋይንት ሰው ብትሆን አማርኛ ተናጋሪ ነህ፣ ንግድህን ለማድረግ ወይም ቡና ላይ ለመስራት ወለጋ ስትሄድ ወይም ደግሞ ባሌ ስትመጣ፣ አንተ ባሌ ሮቤ ጎባ ስትመጣ ማለት ነው፣ ሮቤና ጎባ ላይ አንተ ኦሮምኛ መልመድ ስላልቻልክ ወይም ኦሮምኛ ተናጋሪ ስላልሆንክ ከኢኮኖሚ ውስጥ ከስራ ውስጥ ከምንም ነገር ውስጥ አትገለልም። ይልቁን የአካባቢው ሰው ያንተን አማርኛ ለመናገር አንተን ለመምሰል ከአንተ ጋር ለመሸጥና ለመግዛት የራስህን ቋንቋ ያንተን ቋንቋ ለመልመድ እየሞከረ ያለበት ቦታ ነው የምትሄደው። የት? በሀገሪቱ በሙሉ የትኛው ሀገር ሚኒሊክ ሄዶ ያሰፋት ሀገር በሙሉ ላይ አማርኛ ቋንቋ ከሆንክ ልክ የአሜሪካ ፓስፖርት እንዳለው የሄድክበት ቦታ ሁሉ ላይ የመነጋገር፣ የመስራት፣ የመነገድ፣ የመኖር ኦፖርቹኒቲ ክፍት ነበረ። ኦሮምኛ ብቻ የሚናገር ሰው ግን ከዛችሁ ኦሮምኛ ከሚናገረው ሰርክሉ ውስጥ ወደ ከተማ ወደ እርበኑ እንኳን መሄድ አይችልም። ቢኮዝ እዛ አካባቢ ላይ አማርኛ የማይናገር ከሆነ ከፍተኛ ጫና አለበት፣ ኦፖርቹኒቲው ሪዲዩስድ ነው። የገጠር ነዋሪ ለሆኖ እንዲቀጥል የተደረገ ይሄ ነው መስተጋብራችን ብዬ ነው የማስበው። ጎ ሄድ። አሁን አንተ እንደምታስበው አይደለም የአማራ ህዝብ ተበትኖ የኖረበት ምክንያት አንደኛ ይኸውልህ፣ የእናንተ ትርክትና የእኛ ትርክት የሚለያየው እዚህ ላይ ነው። የእኛ አባቶች አገር ለማቅናት ነው የሄዱት ሲባል ከተሞች ሲመሰርቱ፣ ወታደር ነው ሲያገለግሉ፣ ህዝቡን ሲያነቁ፣ ሲያስተምሩ ሲመሰርቱ ነው የተበተኑት እንጂ እናንተ እንደምትሉት አማርኛ ተጠቃሚ በመሆን አይደለም። እንደዛ ቢሆንማ አብዛኛው በሀብታም በሆነ ነበር። ያ አይደለም፣ ገብቶሃል አይደለም?
አንድ አገር ደግሞ አንተ እንደምትለው በዛ ቤኔፊት ሜዳል በዛ ቤኔፊት ሜዳል አሁን ዋናው የምንነጋገርበት አንተ እናንተ እኔ አሁን አንተ ላውራ የመጣሁት ዋናው ፖይንት የነበረው እናንተ ሰላም መፍጠር ትፈልጋላችሁ አዙረዝኛው ላይ ከተትከኝ እንጂ ሰላም መፍጠር ትፈልጋላችሁ ግን ሰላሙ በምን እንደጠፋ ትሸሻላችሁ ሰላሙ የጠፋበት ምክንያት አሁን ቀድም የተናገርከው ነገር አለ አንተ እንዲህ አይነት ጥያቄ አለ ኦሮሞዎች እንደዚህ አይሉም ገብቷል መሬቱ የኔ ነው አይሉም ይያልክ አዲስ አበባ ፊንፊኔ ኬንያ ይያሉ መሰለኝ ኢቭን በፓርቲ ደረጃ አዲስ አበባ የኦሮሞ ናት ነው የሚባለው በፓርቲ ደረጃ ማለት ያንን ሪጀክት ነው የምታረጉት ይሄ አይደለም አየ በፓርቲ ደረጃ መስፋፋትን አሁን በሕገ መንግስቱ ህዝቦች በፈቀዱት በፈለጉት መመራት አለባቸው በሚፈልጉት ቋንቋ መናገር አለባቸው ምክንያቱም እናንተ የመጣችሁበት ወደ ትግል የገባችሁበት ወደ ትግል የገባችሁበት ቋንቋችን ተጨፈለቀ በኢትዮጵያ ጥላ ስር ቋንቋችን ተጨፈለቀ በአፍ መፍቻችን አንናገርም ባህላችን ጠፋ ጎንደሬኛ ሆነ ወይ ምናምን ሆነ በሚል አርስት ነው የተነሳውት ግን ኦኬ በኢትዮጵያ ውስጥ እናንተ እንደዛው ናችሁ አሁን ከ12 እና 15 ሚሊዮን የሚበልጥ ሌላ ብሔር በሚኖርበት ኦሮሚያ ተብሎ በተከለለ ውስጥ እነዛ ህዝቦች ይሄ ነገር እየደረሰባቸው እናንተ የምትታገሉበት ነገር አማራውም ሌላውም ብሔር ኦሮሚያ ብሎ በተከለለ ውስጥ እነሱ ደግሞ አሁን እየተጨፈለቁ ባህላቸው እየጠፋ ነው ቋንቋቸው እየጠፋ ነው ይሄ እኮ ነው የሆነ ያለው አሁን እኔ ምን እምልህ ነገር ምንድነው ዋናው ኮሩ እኛን እኔን እናንተን መሰረም የሚያማዘዘው እኔና አንተን የሚያባላው እናንተ እንደምትሉት አው ይሄን ካርታ እኮ ክልል ነው እንደዚህ ነው ዞን እንስጣቹ ምናምን ከዛ ኑሩ ይሄ አይደለም መሬቱ ለብሔር ነው የተሰጠው አንተ ለብሔር አልተሰጠ ምን አላለም ትለኛለህ እንጂ ዋናው እኮ አማራ ከዚህ ውጣ በግልጽ እኮ ነው የሚናገሩት በግልጽ በአደባባይ ኤቭሪዌር ምን ያውቆ ነው ዋናው እኮ ህዝቡ የሚፈናቀልበት ምክንያት ሌላ ምን ትርጉም አለው ገበሬው ምን አድርጓል ምንም አላረገም አማራ ስለሆነ እኮ ነው ይሄ ያንተ መሬት አይደለም ስለዚህ ዋናው መድፈር ማትፈልጉት የኦሮሞ ፖለቲከኞች መድፈር ማትፈልጉት ነገር ቢኖር እንደምትኖሩበት አሁን አንተ ውጭ ነው የምትኖር ለምሳሌ እኔ ውጭ ነው የምኖረው እዚህ ሀገር እንደ ኢትዮጵያ አይደለም የኢትዮጵያ እንዳውም 80 ብላችሁ ነው የምትጠሩት አይደለም እዚህ ከአንድ ሺህ በላይ ብሔሮች ይኖራሉ የተለያዩ ህዝቦች ይኖራሉ እኛም እንኖራለን የኛ ልጆች ተወልደው እዚህ ፕሬዝዳንት መሆን ይችላሉ ተግባባን አይደል አሁን ይሄንን እንኳን እያወቃችሁ ውጭ ኖራችሁ የዚህ ሜንታሊቲ ይዛችሁ ግን ወደ ኢትዮጵያ ስታስቡ የምትታስቡት በሆነ ቋጥ ውስጥ የመቀመጥ ነው ስለዚህ ለምን አደፍሩትም ዋናው ትልቁ ጥያቄ ነው ለምን አደፍሩትም ይሄንን ለብሔር የምትሰጡትን ለብሔር የምትሰጡትን መሬት ለምን አታነሱትም እሱ በቃ ይሄ ማንንም የተወለደበት የራሱ ነው ከዛስ በኋላ ሰላም የሚያመጣው ነው ምንግር ለምን ቁልፉ ይሄ ነው አብይም ዶክተር አብይም ሲናገር የሚናገረውና ይሄኛው የሚጋጨው በዚህ ላይ ነው ዋናው ነገር ትቶ ለምን አንግባባም ለምን አንነጋገርም ሁላችሁም ታቆታላችሁ አንድ ሰው ይሄ ያንተ ነው ከተባለ መውሰድ ነው የሚፈልገው ይሄ ነው የሚያባላን ይላል መፈናቀሉ መገደሉ እኔ አሁን አንተ ለምሳሌ አወራው ነገር አለ በትርክት ምናምን ብላል አሁን ለምሳሌ እንትና አባ ባህሪን አስተታል ለምሳሌ አባ ባህሪ ብዙ ኦሮሞዎች አሁን የሚሉት ምንድነው አንተም ቀደም እንዳልከው በስድብ ነው የሚጀምሩት ለምን በስድብ ጀመሩ ከሆነ ማለት ለምን ያንተ አባቶች ያለ ስድብ አልጻፉትም ገብቷል አይደለም አንድን ነገር ሪጀክት ከማድረግ ሲጀምር እኮ በስድብ ነው ለምን አናስተውልም እሳቸው ባላቸው ዕቀት በወቅቱ በነበሩበት ባዩት የአይን ምስክር በሆኑበት ነው የጻፉት የናንተ ደግሞ እሳቸውም ከጎናቸው የሞተ ሊኖር ይችላል ዘመዳቸው የተገደለ ሊኖር ይችላል የነበረው አሰሚሌሽን በጣም ኃይለኛ ነበር በዛ ነው እሳቸው ያንን ነው እንግዲህ የገለጹት ያን ከማለት ኦ ይሄም ነበረ ኦኬ እኛም ደግሞ ይሄን አድርገናል እስቲ ይቅርታ በማለት ለምንድን ነው
ዋናው አስተራቂው ነገር ላይ ማትሰሩት ዝም ብለ እኔና አንተ እዚህ ጋር ብናወራ ሚኒንግ የለው እሺ ጥሩ ነገሮች አነሳ ኦኬ ኦፍ ኮርስ ዘመምነ ለልቅ እንዳልኩ ነው ዘመምነታችን ወይም ባያሳችን የሚያሳየው ነገር ምንድነው ኦሬዲ አሁን እንዳልከው ነው እዚህ ሀገር ላይ አሜሪካ እኔ ቀናት ያድርብኛል መንፈሳዊ ቀናት ሰው እኛ ከሌላ ሀገር መተን ራሱ ተከብረን በሰው ሀገር እንኳን ልትጎዳ ልትንደልትል መሬት ገዝተ አንተ ዛሬ ሄደ ትራክህን ሸጠህ ወይ እንትን ብለ ገንዘብህን ሰብሰብ አርገ ከዚህ እስከ አንድ ሌላ ስቴት ድረስ የሚደርስ መሬት ገዝተ ማረስ ብትጀምር ያባ ከና ሚል የሚያናገርህም ሰው የለም በሰላም ግብርህን ከፍለ ኑሮህን ትኖራለህ ስታብሊሽድ ሆነ ነው አሜሪካ ውስጥ ያለህበት ሀገር ነው እና ይሄንን አይነት ነገር ስናይ ቅናት ያድርብናል መቼ ነው የኛ ሀገርም ከእንደዚህ አይነት ከመጓተቱ ከምኑ ከፖለቲካው ሽኩቻ ወጥተን ሰው ልጅ ከነዚህ ነገሮች አልፎ ማለፍ ነው ያለብን እኔ ባይዘው በህርተኝነትን ማምነው የማንኛውም ህዝብ በህርተኝነት መዳረሻው ዜግነት መሆን አለበት በየማምነሰው ነው በዜግነት ነው የሚፈታው በህርተኝነት ዘላቂ ህይወት መሆን አይችልም በህርተኝነት ሄዶ ጥያቄዎችን መልሶ ግጭቶችን አስወግዶ አምቢጉቲስ ምን እንላቸው አሁን አንተ የምትለው አይነት መሬቱ ለኦሮሞ ለሆኑ ግለሰቦች ነው የተሰጠው ወይስ ኦሮሚያ የምትባል ኔሽን ኦሮሚያ ለምትባለው ኔሽን የኦሮሚያ ፓርት ነው የተባለው የኦሮሚያ ፓርት መሆኑ አንድን አማራ ወይም አንድን ተጋሩ ወይም አንድን ጉራጌ ወይም አንድን አፋር ሰው ሊያገለው ይገባል ወይ በሀገሪቱ ህግ ውስጥ በሀገሪቱ ብቻ ሳይሆን በራሷ በኦሮሚያ ክልል ህግ ውስጥ ራሱ ሊያገለው ይገባል ወይ ቻይናን የማያገል ከሆነ አረብ መጥቶ የሚነግድበት ከሆነ ለምን ያማራን ወይም ጉራጌ ወይም ሌላውን ሊያገል ይገባል የሚሉ ጥያቄዎች ትክክለኛ ህጋዊ የሆኑ ጥያቄዎች ናቸው ሄደን ደሞ በስነ ስርዓት ስትራክቸራሊ ኢንስቲትዩሽናሊ መፈታት ያለባቸው ጥያቄዎች ናቸው በኢምባላንስ ላይ ቆመን መቀጠል አንችልም ግን የብሔርተኝነት ጥያቄዎቻችን ምን እንደሆኑ እንኳን እኔ አንተን ብሔርተኝነት ጥያቄ እኔ እረዳለሁ ኦፍ ኮርስ መኩስ እናገርም ሰምተሃል አሁን በትኘ ነው እኔ አሁን የፋኖን የትግል አቅጣጫዎች ተጽፎ የተቀመጡት በጣም ጥቂትና የተለያዩ ቢሆኑም ጻፍ ብትለኝ ራሱ ከብዙዎች በማይተናነስ ደረጃ ለጽፎ በሚችል ደረጃ እረዳዋለሁ እቀበለዋለሁ ማለት አይደለም እረዳዋለሁ ይሄንን መረዳት ራሱ ማለት ነው ምን ያህሉ ኦሮሞ ነው የሚረዳው ምን ያህሉ ተጋሩ ነው የሚረዳው እና ትግልህን ያንተን ትግል ከፍተኛ የሆነ ዘመም የሆነ ባይስድ የሆነ እይታ ነው ማይህ እኔ አንተን ሳይ ማለት ነው ስለዚህ አንተ ላለመገደልህ ምንም እንትን የለህም ጋራንቲ የለህም የምትገደል ከሆነ ደግሞ አንተም ደግሞ በቃ እኔ ልትገለኝ ነው የምትነሳው ገብቷል ሶ ስንገዳደል ሀገሪቱ የባሰ አዝቅቶ ውስጥ የምትገባበት መንገድ እያበጀንላት ነው ስለ ጥያቄዎቹ ጋር እንመለስ ነው አንተ የኔን ትግል ከአባ ባህሪ አይን ወጥተህ እዩ because አባ ባህሪ ከፍርሃትና ከነበረባቸው because በዛ ሰዓት የነበረው የኦሮሞ እንቅስቃሴ ማለት መሬት እንደራደበት ነው የሚል አንድ ነጭ ነበር መሬት እንደራደባቸው ነበሩ በጊዜው የነበሩ big empires ከየት መጣ የሚባል ጎርፍ እንደመጣበት ወይ መሬት እንደራደበት ሰው ነበር because ከፍተኛ የሆነ ፍጥነት ያለው ከፍተኛ የሆነ because በየስምንት አመቱ የሚደረጉ ጦርነቶች ነበሩ መሬትን በከፍተኛ ደረጃ ይይዙ የነበሩ ማለት ነው ወሎ ላይ የነበረው ነገር ይሄንን ስላዩ ያንን የማስቆምና ሰዎችን የማንቃትና ተነስተህ ጠብቅ የመጣብህ ያለው ከፍተኛ ሳቬጅ ነው የሚል እይታ አይተው ባይ ዘ ወይ መጫኛ ነካሽ ቀጥቃጭ ምን ተብሎኮ በብሔር አሁን ዛሬ እንደምናስበው አይደለም ብዙ ህዝብ እኮ የተገለለ ነው ከዚህ አስተሳሰብ አባ ባህሪ ጻፉትን ማንበብ የማይችል ነበር የሚበዛው እኮ ከህዝብ ውስጥ 1% ነው ማንበብም መጻፍም የሚችል ነበር ለምን ኦሮሞ አልጻፈም ነው ያ አንድ የቀጥቃጭ ልጅ ያነባል አንድ ቀጥቃጭ ያነባል አንድ አርሶ አደር ወይም ደግሞ መጫኛ ነካሽ በዛ ጊዜ የሚባል ያነብ ነበር አንድ ጠራቢ ያነብ ነበር ብለህ ብትነግረኝ አዎ ያነባል እንትን ዳዊት ደግሞ ዕውቀት ያለው ነው ልትለኝ ከሆነ የተለየ ነገር ነው እዛው ቤተ እምነቱ ውስጥ ያሉ ሰዎችና ቤተ ክህነቱ ወይም ወደ ቤተ መንግስቱ ካልቀረበ በስተቀር አብዛኛው ህዝብ የተገለለ እንደሆነ የምታውቀው ኋላ ላይ ጭሰኛውና የቡርዣው ቤተሰብ ልዩነት የክላስ ዲፈረንሶቹ በሌተር ኦን የሸዋዎቹ ነገስታት ዲስፕሌይ ሲያደርጉት ትክክለኛ ማንነቱ ይወጣል ሌሎችም ሂስቶሪያንስ እንደዛ ነው የሚያስቀምጡት ከዛ ባለፈ ግን ማለት ነው አሁን የኦሮሞ ህዝብ ጥያቄዎች እንደ ጥያቄ ሪዝነብል ናቸው ወይ አንድ ሰው እኔ እዚህ አካባቢ ነው የተወለድኩት ይሄ ባሌ የሚባለው በዚህ በኩል አያቶቼ ይኖሩበት ቤተሰቤ ይኖርበት ወለጋ የሚባለው ይሄ እንደዚህ ይኖርበት እንደዛ የኖርኩበት ቦታ ነው እኔ እንደ ሰው ማለት ነው በታሪክ አይደለም ወይ ተጽፎ የተሰጠኝ አይደለም የኖርኩበት የማውቀው ህዝቤ የሚኖርበት ቦታ ነው እንዴት መጣህ ማን እንገልሃል አንተ በፊት ማን ነበር ከዛ በፊት ማን ነበር የሚለው እስከገባን
ወይ ተመልሰን እዛ ሄደን ሙቪ እንሰራ ይሆናል እንጂ ዛሬ ያለውን ነገር መፍትሄ አናመጣም። ቢኮዝ እኔ አለሁኝ፣ እዚህ ነኝ ያለሁት። ቤት አለኝ፣ ኑሮ አለኝ፣ እርሻ አለኝ፣ ቤተሰብ አለኝ። አመታት የኖረ የዘለቀ ሰፊ ህዝብ የሰፈረበት ያለበት ቦታ ነው። እዚህ ባለሁበት ቦታ ላይ እኔ በቋንቋ የተነጋገርኩ እኔ በራሴ ማንነት ተገዝቼ የራሴ ሰው አስተዳድሮኝ በራሴ ቋንቋ ፍርድ ቤት ሄጄ የመጠቀም ፍላጎቴ እንደ ዊርድ የሆነ ኢትዮጵያዊነቴን እንደከዳው ወይም ደግሞ ከሌላ ቦታ የመጣ አዲስ አስተሳሰብ ተደርጎ መታየት ያለበት አይመስለኝም። ሪዝነብል የሆኑ ጥያቄዎች ናቸው። እነኚህን ጥያቄዎች የመለሰ ደግሞ ፌዴራሊዝም የሚባል ኮንስቲትዩት ያደረግነው መንገድ አለ። አይ ይሄ ፌዴራሊዝሙ በሀሳብም ደረጃ ትክክለኛ አይደለም የሚባል ከሆነ ምን አሁን ምሳሌ አባ ባህሪ ከፍራቻ የመጣ ነው ያልከው፣ አየ ከፍራቻ አይደለም፣ ታሪክ ነው ያስቀመጡት። አየ አሁን እሳቸው ባይጽፉ ኖሮ አንተ እዚህ ጋር ከፍተኛ የኦሮሞ ወረራ እንደነበረ እየመጣባቸው እንደሆነ እዚህ ጋር መስክራለ። ምሳሌ አየ ሌላ ህዝብ ላይ እየመጣ እንደነበረ ስልክ ተደውሎብን አንሜት አርግ መክ እየደወሉብኝ ነው፣ ለማቋረጥ ነው። ውጣ ሊሉ ነው አቃለሁ። ያንተ እንዳትወጣ አረባ ካሉ ቁጥሬን ስለሚያውቁት ነው። ኢስ ኦኬ። እኔ ቆና ቻት ደውሉበት። ኢስ ኦኬ። እኔ ረጅም አመቴ ነው በፌስቡክም በምንም። ይኸው ለወንድሜ ልንገር፣ አባባ አሁን አንተ ከሌሎቹ የተሻለ አሁን አባ ባህሪ ለምን ፈሩ? አንተ ባልከው ማለት ነው ቢሰማቸው ልክ ናቸው ማለት ነው። ምክንያቱም ህዝባቸውን አሰምሌት እያደረገ ይመጣል። አሁን እኮ ያ አይደለም እንዳልከው፣ አሁን አንተ እንዳልከው እኔ አክሰፕትድ፣ እኔ እውነቴን ነው የምነግርህ። እኔ የምኖረው አሜሪካ ነው። ዛሬ መጥቶ ያለፈ አለፈ፣ እስኪ ተስማምተ የምንኖርበት ነገር ቢባል እኔ ደስተኛ ነኝ። ግን የኦሮሞ ፖለቲከኞች ያን አይደለም የሚፈልጉት። ኦሮሚያ የሚባል የራሳቸው ነገር ነው የሚፈልጉት። ትልቁ ችግር ይሄ ነው። አገር ውስጥ እያበጣበጠ ያለው በአሁኑ ሰዓት እኛ እኮ አሁን አንተ የምታውቀው ሁላችንም የምናውቀው ነው። ሊያስወሩት አልቻሉም። ምንም አይሆንም፣ ባካችሁ ተውን። አያስወሩትም በቃ እና ይኸውልህ ወነግርህ ነገር በሀሳብ ነው የምነጋገረው። ከሱ እኔ እናንተ ወይ ተደዋውለን አያስወሩህም፣ ተደዋውለን እናውራ ወይ ብላክ አድርጋቸው አንዳንዶቹ። አም ሶሪ ብራዘር፣ ብሎክ ላድርገው መሰለኝ፣ ብሎክ ላድርገው መሰለኝ። አይ ዶንት ኖ 100 ታይምስ ኤኒዌይ። ይኸውላችሁ በሀሳብ ነው የምናውራው እኔ እና እሱ በሀሳብ እናውራ። ሜቢ ለሁላችሁ የሚጠቅማቸው ይሆናል ይሄ ነገር። ይኸውልህ እኔ አንተ እንዳልከው አሁን ለምሳሌ ኦኬ፣ እዚህ ጋር ያለው አንተ ታሪክ የፈለገ አውራው ምናምን፣ ግን እዚህ ጋር አሁን እኔ እየኖርኩ ነው፣ እኔ በቋንቋ መማር አለብኝ ምናምን። ይሄንን ሀሳብ ውሰደው እስቲ ወለጋ ውስጥ ስላሉ አማሮች፣ ይሄንን ሀሳብ ውሰደው እስቲ አርሲ ላይ ስላሉ አማሮች፣ ይሄንን ሀሳብ ውሰደው ናዝሬት ውስጥ ስላሉ አማሮች እና ገና ሀብን ናዝሬት ውስጥ እኮ አንድ አማራ ማመልከቻ እንኳን ለመጻፍ በኦሮመኛ መጻፍ አለበት። አየው አይደለም? ግን ፌደራል ቋንቋ ያ ነው ተብሎ አይደረግም። እኔ የምነግርህ እናንተ ተበደል የምትሉትን አሁን አማራው ላይ እየበደላችሁ ነው፣ ሌላው ብሔር ላይ እየበደላችሁ ነው። ከዚህ አያና አይ አይ ነው እየተስማማን ስለሆነ በትንሽ ነገር ላይ እንዳንተጣጣ ብዬ ነው። ይኸውልህ ፎልስ ኢኩቪለንስ የሚባል ነገር አለ በሎጂክ። ፎልስ ኢኩቪለንስ ማለት የማይመሳሰሉ ወይም የማይመጣጠኑ ነገሮችን ማወዳደር ማለት ነው አይደለ? ፎልስ ኢኩቪለንስ እንዳንሰራ አንድ ሰው ኦሮሚያ ክልል ውስጥ እየኖረ ቅድም እንዳልኩ ሻሸመኔ፣ ባሌ ጎባ ወይም አዳማ ወይም ፍንፍየተው የሆነ ቦታ የሚኖር አንድ ኦሮሞ ተወላጅ እዛው አካባቢ ላይ የአካባቢው ሰው ኦሮምኛ ተናጋሪ በሆነበት ማለት ነው በአማርኛ ለመናገር ፍርድ ቤት ለመሄድ አስተርጓሚ ከፍሎ
ምን እንደተፈረደለት ራሱ ሰው የሚነግረው በስማበለው የሚዳኝበት ይዘውታ ሲሆን ምንድን ነው የሚባለው? ይሄ ሰው በራሱ ቦታ በራሱ ሀገር በራሱ አካባቢ ላይ በሌላ ሰው ቋንቋ ለመነጋገር ተገደደ ትላለ። አንድ ሰው ግን ከራሱ አካባቢ እኔ አፋር አካባቢ ሄጄ የኖርኩኝ በአፋርኛ ነው እንዳመለክት የሚያደርጉኝ እነኚህ ሰዎች ጫና አረጉብኝ ማለት አልችልም። ቢኮዝ የሄድኩት አፋር አካባቢ ነው፣ ያለሁት አፋሮች መካከል ነው። ሶ እነኚህ ሁለቱ መወዳደር ይችላሉ? መቁ አያና ቆይ ይው ላይ አሁን እዚህ ላይ ነው እኛ ይሄ ፌዴራሊዝም አይመለከተንም ል አየ አንተ ራስህ መጣ አየ አይደለም እኛ አልሄድንም። አሁን አንተ አማራ ወደ ኦሮሚያ መጣ ብለህ ነው የምታስበው? ፕሊዝ አይደለም። ታሪክ አይ ዶንት ኖ ምን ማድረግ እንዳለብኝ አላውቅም። እባካችሁ በሀሳብ እናወራ። ተው መኩ፣ አንድ የሚያስወሩ አይመስለኝም። እገባለሁ ሌላ ሌላ ጊዜ በማያውቁት ስለ እገባለሁ። ወንድሜ አንድ ነገር ልንገር። አሁን ይሄን ነው እኛ ብዙ ጊዜ አይመለከተንም ይሄ ፌዴራሊዝም ብለን ስንል እንዲህ አይነት አመለካከት ስላለ ነው። አያ አሁን አንተ ወደ አፋር ብሄድ ነው ያልከው። ኦኬ ፍራስትሬት አትሁን። ሙቀት አካባቢም ስለሆንክ ያለኸው ፍራስትሬሽን ጥሩ አይደለም ለአንተ። ኦኬ የእኔዎቹማ እንደውም ዳታ ሊልኩልኝ እየሞከሩ ነው። አንድ ነገር ልንገርህ ከፈቀዱ፣ አሁን እናንተ ኦልሬዲ ይሄንን መካለል ስለተቀበላችሁ ወደ አፋር መሄድ ለእናንተ ወደ ሌላ ህብረተሰብ መሄድ ብላ አድርጋችሁ ነው የምትወስዱት። እኛ እንደዛ እናስብ ስላልተቀበልነው ይሄ ነው። አየህ አመለካከት ልዩነት ማለት እዚህ ላይ ነው። አመለካከታችን ሰማይና ምድር ነው። እኛ ማንኛውም አማራ እኔ የትም ቦታ አገሬ ነው፣ የትም ቦታ እኔ ነኝ። ልክ አንተም እንዳለ አንተም እኔ ጋር እንደ ልብ መሆን አለብህ። እኔም እንዲህ ነው የአማራው አመለካከት። ኦኬ ማንም ኦሮሞ ሲሰደድ ሲፈናቀል አታይም። ስለዚህ እኛ አሁን ናዝሬት ላይ መጣ ብትለኝ በሳቅ ነው የምሞተው። እኔ አያቶቼ ያሉ ናዝሬት፣ እኔ ይኸውልህ አያቶቼ ከሸዋ ናቸው። ልንገርህ፣ ናዝሬት ብዙ መሬት አላቸው፣ ብዙ ብዙ እርስት አለ። ኦኬ አሁን እዛ ላይ የሚኖረውን መጥቶ ኦሮሚያ ውስጥ ኖረ የሚል አመለካከት ራሱ ትልቅ ስህተት ነው። መቼ ነው የሚመጣው? ግን አንተ ራስህ እኮ ቅድም ነገርከኝ። እኔ ልጨርስ። ይኸው ራስህ እኮ አንተ ራስህ እኮ አልከኝ። አንተ ራስህ ሄደው መንግስት ሊያጸኑ ሊያስተምሩ ይሄዱ አላልከኝም እንዴ? እኔ ማወራልህ ይኸውልህ። ኦኬ ወደዛ እንምጣ ካልክ እኔ ያወራውልህ። አየህ አንድ ነገር፣ አያቶቼ ግን ምን ሊሰሩ ነው የሄዱት? ገባህ? አንተ ራስህ አልክ እኮ ሊያስተምሩ፣ መንግስት ሊያጸኑ፣ ነፍጥ ይዘው። ኖ ኖ ኖ፣ ይሄማ ትክክል ነው። ነፍጥ ይዘው ሊያስገብሩ፣ መንግስት ሊያጸኑ፣ ሊያስተምሩ አይደለ? አንተ ነህ ያልከኝ እኮ እኔ አይደለም ያልኩ። ለዛ ነው ምናልባት የሚደውሉብህ እኮ ክሊር አውል አድርግ። ምክንያቱም ሜቢ ሮ ተረድተኝ ሊሆን ስለሚችል ማለት ነው። አሁን ለምሳሌ ስለ ቤዛምን፣ ስለ ፈጠጋር፣ ስለ ሁሉም ነገር ማውራት እንችላለን። አያቶቻችን ኦኬ። እኔ ደግሞ ማውራቴን አላቆምም። እነሱ ይኸውልህ ሳወራ ነው የሚደውሉት።